ሲያው ወደ ተጠላፊው አዛውንት አቶ ውዴ አደባባይ ጉዳይ እንለፍ። ከቤተሰባቸው አካል አቶ አባይ ውዱን እናነጋግራለን። ጤና ይስጥልኝ አቶ አባይ። ደህና ይስጥልኝ። ደህና ነች? ቤተሰብ ሰላም? በሁሉም ሰላም ነው። አባይ ይኸውልህ፣ የዛሬ የእስራኤልን የውጭ ጉዳይ ሚኒስትር ጽህፈት ቤት እንዲሁም በኢትዮጵያ የእስራኤልን አምባሳደር አነጋግረን ነበር። በኋላ ደግሞ ዘግየት ብለን የክኔሴት አባል ጸጋ ፈንታውንም እናነጋግራለን። ሁሉም የሚሉት ጉዳዩ የውጭ ጉዳይ ሚኒስትርን የሚመለከተው አይደለም፣ ሁሉ ነገር ግልጽ ማድረግ አንችልም፣ ነገር ግን ለዓለም የፖሊስ ተቋም ኢንተርፖል አስተላልፈነዋል፣ ቤተሰቡም ያውቃል፣ ሁሉም ያውቃል ነው የሚሉት። አስተያየትህን ከዚህ ላይ እኔም ማለት የምፈልገው በመጀመሪያ ለእናንተም እንዲሁም ለአድማጮች አመሰግናለሁ። ይህ ነገር ግና እኛን ቤተሰቦቻችን ሳያማክሩ ምን ሳይሉ እኛ ምን አይነት ሁኔታ እንዳለነ በዚህ ሁኔታ ከባድ ችግር እያለነ ጎናችን አብረው በመጀመሪያ አሩት ፍሎሸስር ወይኔት ሁሉም እኛ ጋር በመጀመሪያ መስለው ሲያበቃ እንደዚህ ብለው መጣፋቸው በጣም የሚያሳዝን ነገር ነው። እነሱ እኮ ከውጭ ጉዳይ ሚኒስትር ጽህፈት ቤት ተቀብለው ነው። እኛ ደግሞ ይኸው ሰሞኑን በመጀመሪያ ደረጃ እኛ ጉዳዩ ደርሶን ነበር፣ አውቀን ነገሩን በኋላ ምክንያት ሆኖ ችግር እንዳይፈጠር ብለን ፎቶግራፉን ሁሉ አላሳየንም፣ ውይይትም እናንተ ጋር እናደርግ ብለን አልጠየቅን ነበር። በኋላ ግን ነገሩ እየተባባሰ ሲሄድ ነው ይኸው ወደ እናንተም የቀረብ ነው። አሁን መንግስት ጣልቃ አልገባም ነው የሚለው እና ታዲያ ለምሳሌ አሁን አባታችን የባለፈው እሁድ ሳምንት ነበር የሚመለስ ነበር። ከዚህ ላይ ጥያቄያችን አባታችን ካልታሰረ የት አለ ነው የምለው ጥያቄው። አልታሰረም ምንም ነገር ነው የሚሉትኝ። የት አለ አባታችን? እሁድ ነበር የሚመለስ የነበር የት አለ? ይህ ነው ደግሞ ጥያቄው። አንተ ልጃቸው ነው? የአቶ ወዱ ልጅ ነህ አንተ መሰለኝ። እኔ አቶ ወዱ? አዎ ልጃቸው ነው። ኦኬ ኦኬ፣ ቀጥል ቀጥል። እና በአንዳንድ በኩል ደግሞ እንደገና ሙያም ገንዘብ ነው ምናምን የሚባለው ነገር ይህ ተውሸት የራቀ ነው። ውዱ አደባባይ የሚያውቁትም ያውቁታል። የኛ አባት እንኳንስ የሰውን ገንዘብ የሚፈልግ ነው እና የራሱን ገንዘብም በአግባቡ አይጠቀምም። የዋህ የሆነ ሰው፣ ቅን የሆነ ሰው ያለውን አብረን እንጠጣ ብሎም ጠጡ የሚል ሰውዬ ነው። ብዙዎችም ታዋቂ ነው ያውቁታል እንጂ የእኛ አባት እውነት ገንዘብ ሊያጭበረብር የማንንም ገንዘብ ፈልጎ አይደለም።